ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች። ውድ ተመልካቾቻችን፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። ይህ ቤት ለመግዛት ወይም ለመሸጥ ላሰቡ ሰዎች መታለፍ የሌለበት ምርጥ መረጃ ነው። አዲስ አበባ ውስጥ የቦታና የቤት ዋጋ በከፍተኛ ደረጃ ለውጥ እያሳየ ነው። ስለዚህ ቤት ለመግዛትም ሆነ ለመሸጥ ካሰባችሁ እስከ መጨረሻው ዘገባውን መከታተል እንዳትረሱ። አዲስ አበባ ውስጥ የቦታና የቤት ዋጋ መቀነሱን ሰምተናል። የመኪና ዋጋም ለውጥ እንዳለው አውቀናል። በተለይም የባንኮች ብድር መቀነስ ለዚህ ከፍተኛ ተጽዕኖ እንዳሳደረ መረጃዎች እየጠቆሙ ነው። የብሔራዊ ባንክ አዲስ የጣለው ገደብ የሀገሪቱ ንግድ ባንኮች የብድር መጠን ከቀደመው ዓመት ካበደሩት ከ14 በመቶ መብለጥ እንደማይችል የሚደነግግ ነው። በተለይ በዚህ ጉዳይ ላይ ያነጋገርናቸው የባንክ የኢኮኖሚ ባለሙያ የቤቶች፣ የቦታና የመሳሰሉት ንብረቶች ዋጋ መቀነስ በቀጥታ ከዚህ የብድር ገደብ ጋር የሚገናኝ መሆኑን ጠቅሰዋል። ይህ የሚጠበቅ እንደሆነም ባለሙያው አስታውቀዋል። አንድ መኖሪያ ቤት 50ና 60 ሚሊዮን ብር በደረሰበት ወቅት ያለ ባንክ ብድር ይህንን ያህል ገንዘብ አውጥቶ የሚገዛ ማግኘት የማይታሰብ እንደሆነም ጠቁመዋል። አሁን ባለው የብድር ገደብ ውስጥ ባንኮች የረጅም ጊዜ ብድር ለመስጠት የሚቸገሩ በመሆኑ የሪል ስቴት ዘርፉ ቤት የሚገዛ ሰው ማጣቱም ታውቋል። በዚህም ምክንያት የመኖሪያ ቤቶች የሽያጭ ዋጋ እንዲቀንስ ማድረጉን ባለሙያው ገልጸዋል። ይህም ብሔራዊ ባንክ ያወጣውን የገንዘብ ፖሊሲ ውጤታማነት ማሳያ እንደሆነ ጠቁመዋል። ከዚህ የገንዘብ ፖሊሲ እርምጃ የሚጠበቀው አንድ ነገር የንብረት ዋጋዎች እንዲቀንሱ ማድረግ በመሆኑ በዚህ ረገድ ፖሊሲው ውጤታማ እንደሆነ ገልጸዋል። ባለሙያዎች አሁን ለታየው የቤትና መሰል ንብረቶች ዋጋ መቀነስ ከ14 በመቶ የብድር ገደብ ጋር ሊያያዝ ቢችልም ቀድሞም ቢሆን በተለይ ቤትና መኪና ያልተገባ ዋጋ እየተሰጣቸው እንደነበር ግን ሊሰመርበት ይገባል ብለዋል። እነዚህ ንብረቶች ያልተገባ ዋጋ ሲሰጣቸው ለኢኮኖሚ ቀውስ ምክንያት ይሆናሉ ሲሉም አክለዋል። ሁኔታው በዚያው እንዲቀጥል ከተፈቀደ ለሀገራዊ ኢኮኖሚያዊ ቀውስ መንስኤ ሊሆን የሚችልበት እድል ሰፊ እንደሆነም ባለሙያዎቹ ጠቅሰዋል። እነዚህን ንብረቶች ባልተገባቸው ዋጋ ብዙ ሰዎች ብድር ጭምር በመውሰድ ይገዟቸው ስለነበር ያልተገባ ዋጋ እንዲፈጠር አድርጎ ቆይቷል ተብሏል። ስለዚህ አሁን የታየው የዋጋ ቅናሽ ቀድሞም ያልተገባ ዋጋ ተሰጧቸው የቆዩ በመሆናቸውና አሁን ደግሞ ባንኮች ላይ የተጣለው የብድር ገደብ መመሪያ ሲቀዛቀዝና ለእነዚህ ንብረቶች የሚሰጠው ብድር ያዝ ሲደረግ ዋጋቸው መቀነሱ የሚጠበቅ እንደሆነም ያስረዳሉ። በአሁኑ ወቅት መንግስት ጠበቅ ያለ የሞኔተሪ ፖሊሲ መከተል ከመጀመሩ ጋር ተያይዞ የባንኮች መገደብም የራሱ አስተዋጽኦ አለው። የገንዘብ ፖሊሲው ገንዘብ የበለጠ ወደ ባንክ እንዲሰበሰብ የሚያደርግና ከባንክ የሚወጣውም ገንዘብ እንዲመጠን የሚያደርግ በመሆኑ ብድሮችን አያበረታታም በማለት አብዛኛዎቹ ባንኮች የሚሰጡት ብድር ለዋና ዋና ደንበኞቻቸው ስለሚያደርጉትና ለቤት ግዢና ለመኪና ግዢ ብድር መስጠትን እየገቱ በመሆኑ አሁን ለታየው ቅናሽ አስተዋጽኦ አድርጓል ብለዋል። ይህ አንድ ጉዳይ ሆኖ አጠቃላይ የባንክ ኢንዱስትሪውን ከሚመለከቱ አህዛዊ መረጃዎች መገንዘብ እንደሚቻለውም በተለይ በተቀማጭ ገንዘብ፣ በብድርና በትርፍ ምጣኔ በቀደመው ልክ ባንኮች እድገት እያስመዘገቡ አለመሆኑን ነው። በአጠቃላይ ግን የገንዘብ ፖሊሲው የተወሰኑ ምርቶች ላይ በተለይም ንብረቶች ላይ የዋጋ መቀነስ እያሳየ ቢሆንም ፖሊሲው ባንኮችን እየተጫነ ስለመሆኑና የተመረጡ ብድሮች ላይ እንዲያተኩሩ መደረጉ አጠቃላይ የአፈጻጸማቸውን እድገት እየገደበው ነው ተብሏል። ይህ ገደብ ምን ያህል ተጽዕኖ እያሳረፈ መሆኑንና በዚህ መቀጠሉ ሊኖረው የሚችለው ችግር ከፍ እንዳይል የፖሊሲው እስካሁን ያለውን አፈጻጸም መገምገምና ማስተካከያ ሊደረግበት እንደሚገባም ባለሙያዎቹ ምክረ ሀሳባቸውን አስቀምጠዋል። አሁን በአንዳንድ ንብረቶች ላይ የሚታየው የዋጋ መረጋጋት ግን የመንግስት የገንዘብ ፖሊሲ ሊያሳካ የነበረውን ግብ ወደ ማሳካት እየገባ ስለመሆኑ አመላካች እንደሆነ ለዚህ ዘገባ ያነጋገርናቸው ባለሙያዎች ያምናሉ። ችግሩ ግን የዋጋ ንረቱን በተፈለገው ደረጃ በተለይም መሰረታዊ የሚባሉ ምርቶች ላይ እየታየ ያለመሆኑን ነው። ከዚሁ ጋር በተያያዘ መንግስታዊ የኢትዮጵያ ንግድ ባንክ በጊዜያዊነት ብድር መልቀቅ ማቆሙን ሰምተናል። ንግድ ባንኩ ብድር ለማግኘት የተለያዩ ሂደቶችን አልፈው ብድሩ ተፈቅዶላቸው የመለቀቅ ሂደት ላይ ያሉትን እንዲቆም ነው ያዘዘው። ባንኩ ይህንን ትዕዛዝ ያስተላለፈው ባለፈው ሳምንት መሆኑንም ሰምተናል።
ንግድ ባንኩ በጊዜያዊነት ብድር መልቀቅ ከማቆሙ በስተቀር ባስተላለፈው ትዕዛዝ ላይ ብድር መልቀቅ ያቆመበት ምክንያት ሳይገልጽ አልፏል። ሆኖም ከብድር መልቀቅ መለስ ያሉት የብድር ጥያቄና ሂደቶቹ አለመቆማቸውን አውቀናል። መንግስታዊው የኢትዮጵያ ንግድ ባንክ በኢትዮጵያ ውስጥ እስከዛሬ የሰጠው ብድርም ሆነ የሰበሰበው ቁጠባ ከአንድ ትሪሊዮን ብር ያለፈ ብቸኛ ባንክ መሆኑን የሚታወቅ ነው። ባንኩ በቅርቡ በተገበረው የሲስተም ማሻሻያ ሳቢያ በተፈጠረው ስህተት 801 ሚሊዮን ብር ለምዝበራ ተዳርጎ እንደነበርና ከዚህ ውስጥ አብዛኛውን ገንዘብ ባደረገው ክትትል ማስመለሱን የባንኩ ፕሬዝዳንት አቶ አቤሳኖ በሰጡት መግለጫ ተናግረው ነበር። ባንኩ ገንዘቡን የማስመለስ አካል ነው ያለውን ባልተገባ የገንዘብ ዝውውር ውስጥ ተሳትፈዋል ያላቸውን ደንበኞች ፎቶ ሳይቀር ለህዝብ ይፋ አድርጓል። አሁን በጊዜያዊነት ብድር መልቀቅ ማቆሙ ከዚህ ጋር ይገናኝ አይገናኝ ግን እስካሁን የታወቀ ነገር የለም። የኢትዮጵያ ንግድ ባንክ ባለፈው አመት ብቻ 151 ቢሊዮን ብር ብድር የሰጠ ሲሆን በተመሳሳይ አመት 165.3 ቢሊዮን ብር ቁጠባን ደግሞ ሰብስቦም ነበር። ሆኖም ይህ በጀት አመት ከገባ ግን የቁጠባ አሰባሰቡ ከቅዱ ጋር እየሄደ አለመሆኑ ተሰምቷል። ላብነትም በዚህ በጀት አመት የመጀመሪያ 6 ወራት የሰበሰበው ቁጠባ ከቅዱ አንጻር ከግማሽ በታች መሆኑን ተዘግቧል። ለዚህም በተለያዩ የሀገሪቱ ክፍሎች ያለው ችግር እንደ ምክንያት ተጠቅሷል። ምናልባትም ያሁኑ የባንኩ በጊዜያዊነት ብድር የማቆም ውሳኔ ከዚህ ጋር በተያያዘ ከተፈጠረ የገንዘብ እጥረት ጋር ሊገናኝ እንደሚችል ምንጮች ገልጸዋል። በመጨረሻው መረጃችን ደግሞ የኢትዮጵያ የፋይናንስ ተቋማት አጠቃላይ ሀብት 3.3 ትሪሊዮን ብር መድረሱን ሰምተናል። የነዚህ የፋይናንስ ተቋማት ቁጥር 117 መድረሱም ታውቋል። በኢትዮጵያ በስራ ላይ ያሉ ፋይናንስ ተቋማት ቁጥር 117 መድረሱን የኢትዮጵያ ብሔራዊ ባንክ ነው ያስታወቀው። የፋይናንስ ተቋማቱ አጠቃላይ ሀብት ደግሞ ወደ 3.3 ትሪሊዮን ብር ማደጉንም ባንኩ አስታውቋል። የኢትዮጵያ የተቀማጭ ገንዘብ መድን ፈንድ የግንዛቤ ፈጠራና ውይይት መድረክ በተካሄደበት ወቅት የኢትዮጵያ ብሔራዊ ባንክ ምክትል ገዢና የኢትዮጵያ የተቀማጭ ገንዘብ መድን ፈንድ የቦርድ ሰብሳቢ አቶ ሰለሞን ደስታ እንደገለጹት በኢትዮጵያ የፋይናንስ ዘርፍ በከፍተኛ ደረጃ በማደግ ላይ ይገኛል። በአሁኑ ወቅት የሚገኙትን 31 የግልና የመንግስት የንግድ ባንኮችን ጨምሮ በስራ ላይ ያሉት የፋይናንስ ተቋማት ቁጥር ባለፈው አመት ከነበረበት ከ14 በመቶ በላይ ጭማሪ በማሳየት 117 መድረሱን ጠቁመዋል። የፋይናንስ ተቋማቱ አጠቃላይ ሀብትም አምና ከነበረበት በ15.3 በመቶ እድገት አሳይቶ 3.3 ትሪሊዮን ብር መድረሱን አስታውቀዋል። ተቀማጭ ገንዘባቸውም የ16.5 በመቶ እድገት አሳይቶ 2.3 ትሪሊዮን ብር መድረሱን ኃላፊው ገልጸዋል። ካፒታላቸው ደግሞ ባለፈው አመት ከነበረበት በ25 በመቶ ጨምሮ 304.6 ቢሊዮን ብር መድረሱን አመላክተው የመደበኛ ተቀማጭ ሂሳብ ቁጥራቸው በ21.5 በመቶ ጭማሪ በማሳየት ወደ 147 ሚሊዮን ከፍ ማለቱን ጠቁመዋል። የፋይናንስ ዘርፉ እድገት ከማሳየቱ ባሻገር በዓለም አቀፍ እንዲሁም በብሔራዊ ባንክ የጤንነት መለኪያ መስፈርት አኳያ ሲታይ በጤናማ ደረጃ ላይ መሆኑን ተናግረው ከአካታችነት አንጻር ዘርፉ ሲታይ ደግሞ ከፍተኛ ለውጥ እያስመዘገበ ነው ብለዋል። የሀገሪቱ ኢኮኖሚ እድገት ጠንካራ እንዲሆን ባንኮችና አነስተኛ የፋይናንስ ተቋማት ገንዘብ ከህብረተሰቡ በመሰብሰብ በብድር መልክ መልሰው ወደ ኢኮኖሚው እንዲገባ ማድረግ እንደሚጠበቅባቸው ገልጸው ይህን ማሳካት የሚቻለው ገንዘብ አስቀማጮች በፋይናንስ ተቋማት ላይ ያላቸውን መተማመን ማሳደግ ሲችሉና የፋይናንስ ስርዓቱ የተረጋጋ ሆኖ መቀጠል ሲችል መሆኑን ተናግረዋል። ለዚህም የተቀማጭ ገንዘብ መድን ፈንድ ወሳኝ ሚና እንዳለው አስረድተዋል። የተቀማጭ ገንዘብ መድን ፈንድ ወደ ስራ ከገባበት ጊዜ ጀምሮ በርካታ ተግባራትን ማከናወኑን አስታውሰው ይሁን እንጂ ፈንዱን እንዲጠናከርና የተጣለበትን ኃላፊነት እንዲወጣ ለማስቻል የሁሉንም ባለድርሻ አካላት እገዛ እንደሚጠይቅ ጠቁመዋል።